የሉል እግዚአብሔር ቤተሰቦች እንደምናመሻችሁ እንደምናመሻችሁ እንደምናመሻችሁ። ሉል እግዚአብሔር ስም የተባረከ የተመሰገነ ይሁን። እንደተለመደው የዕለቱ የጸሎት ወራ ግብራችን አጠናቀናል። አንድ መዝሙር እንዘምርና ወደ ዕለቱ ትምህርት ወንጌላችን እንሄዳለን። መዝሙሩን ለመዘመር በአብ በወልድ በመንፈስ ቅዱስ ስም አምነን ያሲና ሐመልማል የሞ ሴጽላት ያሲና ሐመልማል የሞ ሴጽላት ያሴ ሎንዲስተባብ እጻመዳኒት እጻመዳኒት ያሴ ሎንዲስተባብ እጻመ ዳኒት ጸመዳኒት አሁን ባምን ባምን እንመስልሻለን እጹብ ድንቅ እያልን እናወድስሻለን። ያረጁ ፍጥረታት ያታ አደሱብሽ ያረጁ ፍጥረታት ያታ አደሱብሽ የሕይወት መሰላል ማርያም አንቺ ነሽ፣ ማርያም አንቺ ነሽ ሕይወት መሰላል ማርያም አንቺ ነሽ፣ ማርያም አንቺ ነሽ። አሁን በምን በምን እንመስልሻለን እጹብ ድንቅ እያልን እናወድስሻለን። የነቢያትን ቤት የልባችን ተስፋ ነቢያትን ቤት የልባችን ተስፋ ባንቺ መመኪያነት ማይበራችን ይስፋ ተዋህዶ ይስፋፋ ባንቺ መመኪያነት ማይበራችን ይስፋ ተዋህዶ ይስፋፋ። አሁን በምን በምን
እንመስልሻለን እጹብ ድንቅ እያልን እናወድስሻለን። አሁን በምን በምን እንመስልሻለን እጹብ ድንቅ እያልን እናወድስሻለን። ስለ መዝሙር እግዚአብሔር አምላካችን ስም የተባረከ የተመሰገነ ይሁን። ቀጥሎ የዕለቱን ትምህርት ወደሚያስተምሩን ወደ መምህራችን ቀሲስ ህብረት የሽጥላ ወስዳቸዋለሁ።